አንደኛውን የመላው ኢትዮጵያ ፖሊስ ስፖርት ሻምፒዮና በሬዶ አስተናጋጅነት መስከረም 25 ቀን 2023 ዓመተ ምህረት ለማካሄድና እንግዶቿንም እንደንግዳ ተቀባይነት ባሏ ለማስተናገድ በዝግጅት ላይ ትገኛለች። ሬዶዋ በሀገሪቱ የሚገኙ ፖሊስ ኮሚሽኖችን አካቶ በተለያዩ የውድድር መስኮች ተሳትፎ ለማድረግ በዝግጅት ላይ የሚገኘው የመላው ኢትዮጵያ ፖሊስ ሻምፒዮና ለዚህ ውድድር ማስተያያ የተለያዩ የመወዳደሪያ ስፍራዎችን ሬዶዋ ከተማ ስታዘጋጅ ሰንብታለች። በየሁለት አመቱ በፌደራል ፖሊስ አስተባባሪነት የሚካሄደው ይኸው የስፖርት ውድድር ከዚህ በፊትም በርካታና ብርቅዬ ሀገራችንን ስም ያስጠሩና ባንዲራችን ከፍ ብሎ እንዲውለበለብ ያደረጉ ስፖርተኞችን ማፍራቱ ረገድ ጉልህ ሚና የተጫወተ ሲሆን በቀጣይም በሚደረጉ ውድድሮች አዳዲስና ተተኪ ስፖርተኞችን ያፈራል ተብሎ ተስፋ ተጥሎበታል። እዚህ ውድድርም ከመላው ሀገሪቱ የተውጣጡ ከ1500 በላይ ተወዳዳሪዎች ወደ ድሬዳዋ እንደሚገቡ የሚገመት ሲሆን በዚሁም የድሬዳዋ ከተማን ገጽታ በመገንባቱ በኩልም ብዙ ስራዎች መከናወናቸውን የኮሚቴው አባላት ገልጸዋል። በቅድመ ዝግጅት ወቅትም የየክልሉ ፖሊስ ኮሚሽን ተወካዮች ተሰባስበው ውይይት ካደረጉ በኋላ ስምምነት ላይ በመድረስ የየውድድሮቻቸውን አይነቶች አስተዋውቀዋል። ውድድሩን በስኬት ለማጠናቀቅ ወጪዎችን ለመሸፈን በሚደረገው ጥረት ተለያዩ ድጋፍ ሰጪ አካላት ርብርባቸውን አጠናክረው መቀጠል እንዳለባቸው ተጠቁሟል። አስተዳደሩ እንግዲህ ምንድነው ማድረግ የሚገባውን አንዳንድ ነገሮች የፋይናንስ ድጋፍንም ያደረገበት ሁኔታ ነው ያለው። እዚህ ባለ ስኬት እንግዲህ ይህ ባል ስኬታማ ሆኖ ግቡን ሊመታ የሚችለው በአስተዳደሩ በሚደረገው ድጋፍ ብቻ አይደለም፣ በመላው የአስተዳደሩ ሕዝብ የሚደረግ ድጋፍ ያሻል። የድሬዳዋ ሕዝብ ለማንኛውም ዝግጅቶች በጣም ደጋፊና በጣም ተባባሪ ህዝብ ነው የድሬዳዋ ህዝብ። አላማው ስፖርት ነው። በዚህ ስፖርት ላይ እንደሚታወቀው ድሬዳዋችን በሀገሪቷ አጠቃላይ ካሉት ክልሎችና አዲስ አበባም ቢሆን በስፖርቱ በተለይም በእግር ኳሱ ቀዳሚና አንጋፋ በመሆናችን ትልቅ ታሪክ ያለን ከተማ እንደመሆናችን መጠን በድሬዳዋችን ላይ ያለውን የስፖርት እንቅስቃሴ ወይ ደግሞ እየተደረገ ያለውን ስፖርት እንቅስቃሴ የበለጠ እንዲጠናከርና የበለጠ ግለቱን ጠብቆ እንዲሄድ ለማድረግ የበኩሉን አስተዋጽኦ የሚያደርግ በዓል አድርጌ ነው እንግዲህ የሚቆጥረው። ባለሀብቶች በራሳቸው ተነሳሽነት የበለጠ ስፖንሰር ሊያደርጉልን እንደሚገባ ነው። ምክንያቱም ብዙ ሀብት ብዙ ገንዘብ ነው የሚፈልገው። ያው መመኘት ብቻ የትም የሚያደርስበት ሁኔታ የለም። መንግስት ደግሞ ያለው ውስን አቅም ነው ያለው። በዚህ መሰረት ያው መንግስትም ህብረተሰቡም ባለሀብቱም ተሳስሮ በጥሩ በደመቀ ሁኔታ ባሉን እናጠናክር ድጋፍ እንዲያደርጉልን እግረ መንገዴን ጥሪ ነው የማቀርበው። የፖሊስ ስፖርት ውድድር ለመጀመሪያ ጊዜ ከአዲስ አበባ ወጥቶ ድሬዳዋ ከተማ ለመዘጋጀት በመብቃቱ ከፍተኛ ደስታ ይሰማናል ያሉት የድሬዳዋ ፖሊስ ኮሚሽን ኮሚሽነር ጌታቸው አስረስ ይህንን ውድድር በተሳካ መልኩ አዘጋጅተን በስኬት ለማጠናቀቅ መላው የድሬዳዋ ህዝብ ባለሀብቶችና ድርጅቶች ከጎናችን እንደሚቆሙ በመተማመን ነው። በመሆኑም በአሁኑ ወቅት የጋራ ኮሚቴዎች ተዋቅረው ስራቸውን እያከናወኑና ድጋፍም እየተገኘ መሆኑን ነው የሚናገሩት። ፖሊስ ውድድር እንደሚታወቀው የሁል ጊዜ በየውድድሩ ዘመን ደንብ ይወጣለታል። ያ ደንብ ማውጣትና በደንቡ ላይ መላ የኢትዮጵያ ፖሊስ ተወካዮች ተወያይቶበት እንዲያጸድቁ ሲል ነው የሚደረገው። ከዚህ አንጻር ያው ደንቡ እንዲወጣ አድርገናል። ያለፉት ዓመታት ተሞክሮዎችን መሰረት ያደረገ ደንብ ተዘጋጅቷል። ከዚህ አንጻር ይሄም አንድ ነው። ሌላው ሁሉም ክልሎች በቂ ዝግጅት ማድረጋቸውን ቼክ ማድረግ ነው። ያንንም በፌደራል ፖሊስም በእኛም በኩል ቼክ አድርገናል። ምናልባት አንዳንድ ክልሎች ላይ የሚታዩ ጋፖችን በተለይ ለዝግጅቱ ያጋጠሟቸውን እንቅፋቶች ከሚመለከታቸው የመስተዳደር አካላት ጋር መነጋገር ሁሉ አድርገናል። ይህን በፌደራል ፖሊስ የተፈጸመ ነው።
አጠቃላይ ደግሞ ለዚህ ውድድር አስፈላጊ በጀቶች የሚገኙበት ሁኔታ እንቅስቃሴ ያርገናል። በተለይ ከበጀት ዝግጅት አንፃር ዋናው መሰረት ያደረግነው ካስተዳደሩ በጀት እንዲመደብልን ነው። አስተዳደሩ በተወሰነ ደረጃ በጀት መድቦልናል። ትልቁ ስጋታችን አሁንም የበጀት እጥረት ነው። ከዚህ አንፃር ሌሎች አማራጮችንም ለመሞከር ጥረት አድርገናል። በተለይ የኦሎምፒክ ኮሚቴ፣ የአትሌቲክስ ፌዴሬሽን፣ ሌሎችን ማጠቃለያ በአገሪቱ በብሔራዊ ደረጃ ያሉ ፌዴሬሽኖችን ለማነጋገር ወይም በደብዳቤም ኮሚኒኬት አድርገናል። አብዛኞቹ አቅማቸው የሚችለውን ያህል ድጋፍ እያደረጉልን ነው ያለው። የፖሊስ ስፖርት ባል በድሬዳዋ ውስጥ መከበሩ የባህልን ልውውጥ ከማጎልበቱን በተጨማሪ ድሬዳዋን መልካም ገጽታ በማስተዋወቁ ረገድ ያለው ፋይዳ ከፍተኛ መሆኑን ነው የድሬዳዋ ከተማ ከንቲባ የሚናገሩት። በድሬዳዋችን ይህ ባል መከበሩ የሚኖረው ፋይዳ በጣም ብዙ ፋይዳዎች አሉት። የመጀመሪያው ኢሜጅ ቢልዲንግ ነው ወይም ደግሞ የገጽታ ግንባታ ነው። ድሬዳዋን የማያውቋት ማህበረሰቦች ድሬዳዋን ጠንቅቀው እንዲያውቋት ያደርጋል ብዬ ነው ማምነው። አጠቃላይ ድሬዳዋ ላይ ያለውን የልማት እንቅስቃሴ፣ ድሬዳዋ ላይ ያለውን አጠቃላይ የኢንቨስትመንት እንቅስቃሴ እያንዳንዱ እንግዲህ ከዘጠኙም ከኢትዮጵያ ክልሎችና ከአዲስ አበባ መስተዳደር የሚመጣውም 1500 የሚሆነውም የስፖርት ግብረ ኃይል እንዲረዳውና እንዲያውቀው ያደርጋል። የስፖርት ውድድሩ በተሳካ መልኩ እንዲጠናቀቅ ተወዳዳሪዎችን በተያዘላቸው ጊዜ ሰሌዳ እንዲገኙና ህብረተሰቡም የተለመደ ትብብሩ እንዲያሳይ ኮሚሽነሩ ጠይቀዋል። ይሄ በዓል በተሳካ ሁኔታ እንዲሄድ እኛ ሊደግፈን ይገባል። እኛ የድሬዳዋን ህዝብ ወክለን ነው። አስተዳደሩ ሲጠየቅ ልክ ነው አዘጋጃለሁ ብሎ የገባበት ነው። የአስተዳደሩ ስራ ደግሞ የህዝብ ስራ ነው። የድሬዳዋ ህዝብም አሁንም በተለይ እንግዲህ በሚቀረን አጭር ጊዜ የተሻለ ዝግጅት እንድናደርግ በኢኮኖሚም በፋይናንስም በሌላም መልኩ ድጋፉን እንዲያሳየን አደራላለሁ።